ሰላም እንደምን አላችሁ ውድና የተከበራችሁ የDKT አፕ ተመልካቾች እንደተለመደው በአዲስ ቪዲዮ ተገናኝተናል። ዛሬ የምንመለከተው እጅግ ጠቃሚ የሆነ ነገር ነው። ይሄውም ስልካችንን በእጃችን ሳንነካ በድምጻችን ብቻ ማንኛውንም ነገር መጠቀም የምንችልበትን ዘዴ እናያለን። ይህ ለአብዛኞቻችን ይጠቅማል ምክንያቱም ጊዜ ከመቆጠብ አንፃር። ስለዚህ ቪዲዮውን እስከመጨረሻው ድረስ ተከታተሉ። በተጨማሪ ያላችሁን አስተያየት ጥያቄ በቀጣይ እንድናቀርብላችሁ የምትፈልጉትን ነገር ኮሜንት ላይ ጻፉልን። በተቻለን አቅም ምላሽ ለመስጠት እንሞክራለን። እንዲሁም ቪዲዮውን ላይክ በማድረግ እኛም ማበረታታት ትችላላችሁ። ለቻናላችን አዲስ የሆናችሁ ሰብስክራይብ በማድረግ በመቀጠል ከጎን የሚመጣውን የደውል ምልክት ተጭናችሁ ኦል ስታደርጉ የቻናላችን ቤተሰብ ሆናችሁ ማለት ነው። አሁን አፕሊኬሽኑን እንዴት ዳውንሎድ ማድረግ እንደሚቻል እንመልከት። መልካም ጊዜ። የተማርናቸውን አፕሊኬሽኖች ለማግኘት ከምታዩት ቪዲዮ ስር አፑን ለማውረድ የሚል ሊንክ አለ። እሱን ትጫናላችሁ። በመቀጠል ወደ DKT አፕ ዌብሳይት ይወስዳችኋል። ወደ ታች ዝቅ በማድረግ ዳውንሎድ የሚለውን በተን ስትጫኑ አፑን ታገኙታላችሁ። በመቀጠል ኢንስቶል በማድረግ መጠቀም ትችላላችሁ። እሺ ወደ መረጃው ልለፍ። ይህ አፕሊኬሽን እንግዲህ ምንም አይነት ስቴፕ የለውም። ለአጠቃቀም ቀላል የሆነ አፕሊኬሽን ነው። ስልካችሁ ጋር ከጫናችሁት በኋላ ትከፍቱና ፍቃድ ትሰጡታላችሁ። ከዚያ ወዲያውኑ መስራት ይጀምራል። ይሄው አፕሊኬሽኑን እንከፍተዋለን። ከዛ እዚህ ጋር ኦኬ እንለዋለን። በመቀጠል ወደ ሴቲንግ ይወስደናል። እዚህ ጋር ሰርቪስ በሚለው ላይ ቮይስ አክሰስ የሚለውን ተጭነን ይሄኛውን ኦፍ የሆነውን ኦን እናደርጋለን። ከዛ ታች ጋር ኦኬ እንለዋለን። ከዛ ባክ ብለን እንመለሳለን። አሁንም በድጋሚ ባክ እንለዋለን። እዚህ ጋር አፕሊኬሽኑን እንከፍተዋለን። በመቀጠል የድምጽ ፍቃድ ይጠይቀናል። አለው እንለዋለን። ከዛ አፕሊኬሽኑ መስራት ይጀምራል። አሁን እንደሚሰራ ሞክረን እናረጋግጥ። እሺ አፕሊኬሽኑን ጭነን ፍቃድ ከሰጠነው በኋላ አገልግሎቱን ለማስጀመር ኖቲፊኬሽን ባርን እንከፍታለን። ከዛ እዚህ ጋር ታፕ ቱ ስታርት የሚል አለ። ይሄንን ስትጫኑት ወዲያውኑ አገልግሎት መስጠት ይጀምራል። ይሄው ይሄንን እጫናለሁ። ኦፕን ዩቲዩብ፣ ሆም፣ ፕላይ ስቶር፣ ባክ። ይሄው በዚህ መንገድ አገልግሎቱን ተጠቅማችሁ ከጨረሳችሁ በኋላ ለማቋረጥ በድጋሚ ኖቲፊኬሽን ባርን ተከፍቱና እዚህ ጋር ታፕ ቱ ፓውዝ የሚለውን ስትጫኑ ያቋርጣል። እንደተመለከታችሁት በዚህ መንገድ የተለያዩና ማንኛውንም ነገር በድምጻችሁ ስልካችሁን መጠቀም ትችላላችሁ። አውርዱና ሞክሩት። እርግጠኛ ነኝ እንደምትወዱት አልጠራጠርም። አፕሊኬሽኑን ከሞከራችሁት በኋላ አስተያየታችሁን ኮሜንት ላይ አድርሱን። በድጋሚ ቪዲዮውን ላይክ በማድረግ እኛን ማበረታታት ትችላላችሁ። በተጨማሪ ለቻናላችን አዲስ የሆናችሁ ሰብስክራይብ በማድረግ እንደዚህ አይነት መረጃዎችን ታገኛላችሁ። በቀጣይ እስከምንገናኝ ደህና ሁኑ። ቻው።